YouTube channel በሰላም መጣችሁ። እንግዲህ ለቻናል አዲስ ከሆናችሁ ሰብስክራይብ እንዲሁም ላይክ ኮሜንት እንድታደርጉኝ እላለሁኝ። እንግዲህ በዛሬ በዋናነት ያስኩላችሁ ቲክቶክ አፕሊኬሽንን እንዴት ነው በኮምፒውተራችን ወይም በፒሲያችን መጠቀም የምንችለው የሚለውን አሳያችኋለሁ። እንግዲህ ቪዲዮውን እስከ መጨረሻ ድረስ እንድትከታተሉኝ በአክብሮት እጠይቃለሁኝ። እንግዲህ ይህንን ለመስራት ክሮም አፕሊኬሽናችን ወይም ደግሞ ክሮም ላይ ክሮም ዌብ ስቶር ብለን እንጽፋለን። ክሮም ዌብ ስቶር ብለን ከጻፍን በኋላ ክሮም ዌብ ስቶር ብለን ተጻፍ በኋላ ሰርች እናደርገዋለን። ክሮም ዌብ ስቶር ይመጣልናል። ክሮም ዌብ ስቶርን አሁንም ክሊክ እናደርጋለን። ክሮም ዌብ ስቶር ሰርች ካደረግነው በኋላ ክሮም ኤክስቴንሽን ሰርች ማድረጊያ ባር ያመጣልናል። እዚች ቦታ ላይ ቲክቶክ ዲስክቶፕ ብለን እንጽፋለን። ቲክቶክ ፎር ዲስክቶፕ እንለዋለን። ቲክቶክ ፎር ዲስክቶፕ ይመጣልናል። ቲክቶክ ብለን ስንጽፍ ከዛ በኋላ ይህን ቲክቶክ ፎር ዲስክቶፕ ካልነው በኋላ ቲክቶክ ፎር ዲስክቶፕ ኤንድ ዳውንሎደር የሚል ይመጣልናል። ከዛ ይህንን አንድ ጊዜ ክሊክ እናደርግበታለን። ክሊክ እናደርግበታለን። አሁን ይሄ ሪሙቭ የሚለኝ አስቀድሜ እኔ እዚጋ እንትን ስላልኩት ነው። ምን እንለዋለን? ሪሙቭ አድርግና ላሳያቸው። ሪሙቭ አረኩት። አድ ክሮም ኤክስቴንሽን እለዋለሁኝ። አድ ክሮም ኤክስቴንሽን ባይ ዲፎልት የመጀመሪያው የሚጠላችሁ የእናንተ ኢኒ ስለነበረው ነው። አድ ክሮም ኤክስቴንሽን ትሉታላችሁ። አድ ክሮም ኤክስቴንሽን ስትሉት ቀጥታ ያመጣላችኋል። ምን ይላል? አድ ቱ ቲክቶክ ፎር ዲስክቶፕ ኤንድ ዳውንሎደር ብሎ ይመጣላችኋል። ከዛ ምን ትላላችሁ? አድ ኤክስቴንሽን ትሉታላችሁ። አሁንም አድ ኤክስቴንሽን ትሉታላችሁ። አሁን ቀጥታ እየሰራልን ነው። አድ ኤክስቴንሽን እዚህ ጋር እንደምትመለከቱት ዳውንሎድ አድርጎ ጨርሷል። ዳውንሎድ አድርጎ ጨርሷል። አሁን እዚህ ጋር ዳውንሎድ አድርጓል። እዚህ ጋር ያመጣላችኋል። አሁን ትንሽ እንደ ኮኔክሽናችሁን ቼክ እያደረገ ነው። ቼክ እያደረገ ነው። አሁን አመጣው። ምን ይላል? ቲክቶክ ፎር ዲስክቶፕ ኤንድ ዳውንሎደር ሀዝ ቢን አድድ ቱ ክሮም ይልናል። አሁን አድ ሆኖልናል። አድ ከሆነልን እዚህ ጋር የቲክቶክ ምልክት እንደምትመለከቷት እዚህ ጋር መጥታልናለች። ከዛ እሷን ክሊክ እናደርግባታለን። አንድ ጊዜ ክሊክ እናደርግባታለን። ክሊክ እናደርጋለን። አሁን ቀጥታ መጥቶልናል። ቀጥታ መጥቶልናል። እንደምትመለከቱት ሰርች እያደረገ ነው። እንደምትመለከቱት ቀጥታውን ቲክቶክ ገብቶልናል ማለት ነው። አረ በሰላም ሀገር የፈለግ ነው በመንግስት ሀገር በሰላም ሀገር ወረራ ይሄ ቲክቶክ ገብቶልናል ማለት ነው። ቲክቶክ ገብቶልናል ማለት ነው። ምን ገጫችሁን እኮ ይላል። ገጩን እንጂ ባልተረጋጋኝ ተከብዳል። ይሰራልሃል ወይ መኪናው ፍሬ ነው ዝም ብሎ ነው? እውነትህን ነው። አንተ እኮ ነው ደዋላ ስራ ፈልገ መጥቀጭ ይራሳችሁን የራሳችሁን እዚህ ጋር ሳይን አፕ ማለት ትችላላችሁ። ሳይን አፕ ብላችሁ ይሄንን ምርጥ እንግዲህ ብዬ ያመጣሁላችሁ ነው። እንግዲህ ይሄንን ላይ ይሄ ቪዲዮ ከተመቻቸው ላይክ ኮሜንት እንዲሁም ሰብስክራይብ እንድታደርጉኝ እላለሁኝ። እንግዲህ በአካውንታችሁን የፈለጋችሁ አካውንት ገብታችሁ በአዲስ መክፈት ትችላላችሁ። ወይም ደግሞ ያላችሁን አካውንት ከዚህ ቀደም ከነበራችሁ ባላችሁ አካውንት ዩዝ ጎግል ኮንቲኒ ዩዝ ጎግል ብላችሁ መግባት ትችላላችሁ። ትዊተር ካላችሁ በትዊተር ገብታችሁ ማየት ትችላላችሁ ማለት ነው። እንግዲህ ከተመቻችሁ ላይክ፣ ካልተመቻችሁ ደግሞ እንዲሁም ኮሜንት እንድታደርጉኝ እላለሁ። እንግዲህ ይሄኛው ልክ እንደዚህ እንደ አፕሊኬሽን ሆኖ እዚሁ ላይ ይቀመጣል ማለት ነው። ቲክቶክ ስትፈልጉ እዚህ ጋር ገብታችሁ ማየት ትችላላችሁ ማለት ነው። ቲክቶክን ስትፈልጉ እዚሁ ጋር ገብታችሁ እንደ ማንኛውም እንትን መጠቀም ትችላላችሁ ማለት ነው። ስለመጣችሁ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ እላለሁ ማለት ነው። እንግዲህ እንደምትመለከቱት እዚህ ገብተን መጠቀም እንችላለን ማለት ነው። መጠቀም እንችላለን ፈለገንን እዚህ ማስታወቂያ ሲ ቆንጅዬ መልካላት ቢሆንም ባልታወቀ መልኩ የተወለደችው ከአሳማ አፍንጫ ጋር ነው። በዚህ ቀን ቤተሰቦቿ የማይታወቀውን ሰው ለባልነት ሊያስተዋውቋት ነው። ነገር ግን ሰውየው አፍንጫዋን ሲያይ ደንግጦ ከቤት ወጥቶ ይሮጣል። የቤቱ ጠባቂ ሊይዘው ቢሮጥም አልቻለም።